እንዴት ናችሁ? ውዴ ሳይቲፒስ ሰዎች የተለያዩ መረጃዎችን ይዘን ወደ እናንተ መጥተናል። በራይ ባንክ ካሽ ሊያስቀርመውን ሰምተናል። እንዴት ነው? ምንድነው? አዳዲስ ኮችን ሊያወጣ መሆኑን ነው የሰማነው። በራይ ባንክ ምንድነው የሚመስለው የሚለውን ነግራችኋለሁ። ቢዝነስ ቪዛ ኩዞ የተለያዩ የዓለም አቀፍ ገንዘቦች እንዲሁም ኢትዮጵያን ውጭ ሀገርም አገር ቤት ያሉትን የሚጠቅሙ የተለያዩ መረጃዎች ላይ ነው የምንሰራው። በሰበ መሆን ሰብስክራይብ በማድረግ ተቀላቀሉ። ስርዝን መረጃዎችን ሊንገራችሁ። በራይ ባንክ የፖሊሲ ማሻሻያዎችን ነው ይፋ እንደሚያደርግ ያስታወቀው። የፋይናንስ ዘርፉን ለማረጋጋት የሚረዳ ሪፎርም ማጠናቀቁን የገለጸው የኢትዮጵያ ብሔራዊ ባንክ የፖሊሲ ማሻሻያዎችን በቅርቡ ይፋ እንደሚያደርግ አስታውቋል። አዲሱ የብሔራዊ ባንክ ሪፎርም በሶስት ጉዳዮች ላይ የሚያተኩር ሲሆን የመጀመሪያው የመቆጣጠር ስልጣኑን ለማጠናከር የተሻለ ተቃዋሚ ነጻነት ያለው ሆኖ እንዲንቀሳቀስ የሚያደርገው የህግ ማሻሻያ ስራም ነው ተብሏል። የፋይናንስ ዘርፉን ለማረጋጋት የሚረዳ ሪፎርም ማጠናቀቁን የገለጸው የኢትዮጵያ ብሔራዊ ባንክ የፖሊሲ ማሻሻያዎችን በቅርቡ ይፋ እንደሚያደርግም ነው ያስታወቀው። አዲሱ የብሔራዊ ባንክ እንግዲህ ሪፎርም ባንኩ እንደ ሌሎቹ የፋይናንስ ዘርፍ ተዋንያን የሰው ሀብቱን የበለጠ ለማሻሻል የዲጂታላይዜሽን ሂውማን ካፒታል ዴቨሎፕመንት የስራ ሁለተኛው ቁልፍ ጉዳይ እንደሆነ ተገልጿል። ሶስተኛው ደግሞ መሰረታዊ የተባለው ደግሞ የፖሊሲ ማሻሻያዎች መሆናቸውን የገንዘብና ፖሊሲውን የፋይናንስ ዘርፉን ለማረጋጋት የሚደረጉ ተጨማሪ የፖሊሲ ማሻሻያዎች ተጠናቀው በቅርቡ ይፋ እንደሚደረጉ ነው የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ያስታወቁት ማለት ነው። የፋይናንስ ልቀት ማዕከል ምስረታ በይፋ እውን በተደረገበት ስነስርዓት ላይ ነው እንግዲህ የተናገሩት። አቶ ማሞ እንዳስታወቁት ባንኩ በቅርቡ ከቅርብ ጊዜ ወዲህ አዲስ የሪፎርም አጀንዳ ለመጀመር ጥረት እያደረገ ነው። በአጠቃላይ ዝግጅቱ የተጠናቀቀው ስራ ይፋ እንደሚደረግ አስረድተው የፋይናንስ ዘርፉን በተመለከተ ቁልፍ ግባችን ዘርፉ ጤናማ፣ ተደራሽ፣ ዘመናዊ እንዲሆን እንደዚህን እንደ ቁልፍ ዓላማ ይዘን በተቻለ መጠን የክፍያ ስርዓቱን ደግሞ ዘመናዊና ወደ ዲጂታል እንዲሆን እየሰራን ነው ብሏል። ይህም እንግዲህ ከጥሬ ገንዘብ የተላቀቀ ህብረተሰብ ካሽለስ ሶሳይቲ የሚለውን ብሔራዊ ባንክ ቁልፍ ግብ አድርጎ ወደፊት አጠናክሮ ከሚሰራባቸው ጉዳዮች ውስጥ እንደሚገኝበት የተገለጸ ሲሆን ይህን ከግምት ውስጥ በማስገባት የፋይናንስ ዘርፍ በቴክኖሎጂ በአሰራር ስርዓት በሰው ኃይል በመጠናከር ይኖርበታል ተብሏል። በአብዛኛው ህዝብ አሁንም ገንዘብ ከባንክ ለማውጣት ወይም ለማስገባት በአካል ወደ ባንክ ቅርንጫፎች እንደሚሄድ፣ ህዝቡ የባንክ ብድር ለማግኘት እድሉ አናሳ መሆኑ፣ የህይወትና የሌሎች ረጅም ጊዜ መድህን ሽፋኖች ውስን መሆናቸው፣ የፋይናንስ ገበያው በደንብ የተደራጀ እና እያደገ የመጣውን የኢትዮጵያ ኢኮኖሚ በሙሉ አቅሙ መደገፍ የሚችል አለመሆኑ ብሔራዊ ባንክ የገንዘብ ፖሊሲውን በገበያ ስርዓት በአግባቡ እንዳይመራ መሰናክል ሆኖበታልም ብሏል። ይህንን ሁኔታ በመገንዘብ መንግስት የፋይናንስ ስርዓቱን ለማዘመንና ለማጠናከር የተለያዩ እርምጃዎችን እየወሰደ መሆኑን የገለጹ ሲሆን በቅርቡ ይፋ የሚደረጉ ተጨማሪ እርምጃዎች እንደሚኖሩም ነው የተሰማው። የፋይናንስ ተቋማትን የካፒታል አቅም ለማጠናከር የተከፈለ የካፒታላቸው ከፍ እንዲል መደረጉ፣ የሰው ኃይል አቅማቸው ቀጣይነት እንዲኖረው እያንዳንዱ የፋይናንስ ተቋም ከአመታዊ መደበኛ ወጪው 200 የሚሆነውን ለስልጠናና ለአቅም ግንባታ እንዲያውል መደረጉ፣ መንግስት የፋይናንስ ስርዓቱን ለማዘመንና ለማጠናከር እየወሰዳቸው ካሉ እርምጃዎች ተጠቃሾቹ ናቸውም ተብሏል። የፋይናንስ ተደራሽነት ለማሻሻል እንደ አውሮፓውያን አቆጣጠር በ2025 ላይ 70% ኢትዮጵያውያን አገልግሎቱን እንዲያገኙ ለማድረግ ግብ ተይዞና ስትራቴጂ ተቀርጾ እየተተገበረም ይገኛል ብለዋል አቶ ማሞ። የክፍያ ስርዓቱን ዲጂታልና ተደራሽ ለማድረግ ከዚህ በፊት በስራ ላይ የነበረው አዋጅ እንዲሻሻል መደረጉን አስታውሰው ከባንክ ውጭ የሆኑ የቴሌኮሙኒኬሽን ኩባንያዎች እንዲሁም ደግሞ ፊንቴክ የክፍያ ኤጀንቶች እና የመሳሰሉ ተቋማት በክፍያ አገልግሎቶች ዘርፉ እንዲሳተፉ መደረጉ ተጠቅሷል። የቴሌኮም አገልግሎት አቅራቢ ሆኖ በቅርቡ ስራ ለጀመረው ሳፋሪኮም የኢትዮጵያ ብሔራዊ ባንክ የሞባይል ገንዘብ ዝውውር አገልግሎት ፍቃድ እንደሚሰጥም የባንኩ ገዢ አስታውቋል። በተጨማሪም የካፒታል ገበያ ለመቆጣጠር እንዲሁም ለማቋቋም እና አስቸኳይ ሌሎችም ማስቻይ ሁኔታ መፍጠሩን የካፒታል ገበያ አስተዳደር ባለስልጣን ተቋቁሞ ስራ መጀመሩን፣ ገበያውን ለማስጀመር የሚያስፈልጉ ደንቦችና መመሪያዎች ይዘጋጁ እንደሆነ፣ በተጨማሪ የውጭ ባንኮች ወደ አገር ውስጥ እንዲገቡና የራሳቸው ሚና እንዲጫወቱ የፖሊሲ አቅጣጫ ተቀምጦ የህግ ስርዓቱን በአሁኑ ጊዜ በዝግጅት ላይ እንደሚገኝ ተገልጿል። የፋይናንስ ዘርፉ በቴክኖሎጂ በአሰራርና በሰው ኃይል መጠናከር እንዲሁም ደግሞ ሌሎችም
ያልዋቸውን ባለሙያዎች እጥረት በሀገሪቱ አሁንም ከፍተኛ እንደሆነ ተገልጿል። ይህንን ክፍተት ለመሙላት የተጠናከረ የተደራጀ በዘርፉ እድገት ላይ የሚያተኩር የምርምር የማጠናከርና የስልጠና ተቋም መኖር ወሳኝ መሆኑን የካፒታል የፋይናንስ ልቀት ማዕከል የተሰኘ በፋይናንስ ተቋማት ባለቤትነት የተቋቋመው አዲስ ድርጅት በይፋ በተደረገበት አሁን ላይ ተቋቁሟል ማለት ነው። ይህንን መረጃ ያገኘ ነው ከሪፖርተር ነው። ሌላው ከዚህ ጋር በተገናኘ በተለይ አሁን ኢትዮጵያ ውስጥ ያሉ እንደ ሳፋሪኮም ወደ ኢትዮጵያ ሲገባ ምንድን ነው የሚሰጣቸው? እስካሁን ድረስ ሌሎች እንደ ቴሌብር ሌሎችም ተቋማት እየሰጡ ካሉት ኢትዮ ቴሌኮም ሌሎችም አሁን በተለያየ መልኩ እየገቡ ያሉ የገንዘብ ዝውውር ላይ እየሰሩ ያሉ ተቋማት ከሚሰሩት ውጭ ምን አይነት አገልግሎት ይሰራል የሚለውን አንዳንድ ተቋማዎች ለመስጠት ያክል ነው። በይበልጥ ደግሞ ምስራቅ አፍሪካ እና አንዳንድ ደግሞ ሰሜንም እንዲሁም መካከለኛው አፍሪካም አካባቢ የሚሰራው ሳፋሪኮም የገንዘብ ዝውውሮች ላይ ይሰራል። የገንዘብ ዝውውር ህጋዊ የሆነ የገንዘብ ዝውውር ነው። ለምሳሌ አንድ ሰው ከዚህ ወደ ኬንያ ቢልክ ገንዘብ በኢትዮጵያ ከሆነ ወደ ኬንያ ገንዘብ ተቀይሮ አንዳንድ ሰርቪስ ቻርጆች እንዳሉ ሆኖ አስቸጋሪ ነው የሚሆነው። ነገር ግን ሳፋሪኮም ባሉበት በየትኞቹም አካባቢዎች ውስጥ አሁን ባለው ከኢትዮጵያ መንግስት ጋር በተደረገው ስምምነት መሰረት ከኢትዮጵያ ወደ ኬንያ ገንዘብ መላክ ይቻላል። ሳፋሪኮም ኬንያ ስላለ ከኬንያ ወደ ሌሎች ወደ ታንዛኒያ ሌሎችም አካባቢዎች መላክ ይቻላል ማለት ነው። ምክንያቱም እነዛም አካባቢዎች ላይ ሳፋሪ ስላለ የሳፋሪ ገንዘብ ዝውውር ለማድረግ የሳፋሪ ኮም ስልክ ቁጥር ያስፈልጋል። ስልክ ቁጥሩ ያው አሻራ ሰጥታችሁ ዶክመንት፣ ህጋዊ ዶክመንት ኖሯችሁ የሚሰጥ ሲሆን ያንን በመጠቀም ያ ስልክ ቁጥር እናንተ ስለሆነ በዚያ ስልክ ቁጥር አማካኝነት ነው ገንዘብ ትራንስፈር የሚደረገው። ለምሳሌ አንድ ሰው ከዚህ ከኬንያ እቃ መግዛት ቢፈልግ እዚህ ሆኖ ገንዘብ ያስገባል፣ እቃው ተገዝቶ ይመጣል ማለት ነው። ኬንያ በወጣለት ዋጋ ነው የሚገዛው እንጂ የጥቁር ገበያ አይነት ስሌት ተሰልቶበት አይደለም። አንዳንድ አሁን ከባንኮች ጋር የሚደረጉ ግብይቶች በጣም አስቸጋሪ የሚያደርጋቸው ለምሳሌ ባንክ ላይ የኢትዮጵያ ገንዘብ አንድ የአሜሪካን ዶላር የሚመነዘረው በ54 ነው፣ ጥቁር ገበያ ላይ ከመቶ ብር በላይ ሆኗል። ባንኮች እናንተ ይህንን እቃ እንገዛለን ብላችሁ ከእነሱ ጋር ስምምነት ስታደርጉ ባንኮች ሰርቪስ ቻርጅ ብለው ያጠቃቁታል ከጥቁር ገበያው ጋር ማለት ነው። ዞሮ ዞሮ ለግብይት ምቹ አይሆንም ማለት ነው። ነገር ግን በሳፋሪኮም ከሆነ እነዚህ የሳፋሪኮም ስልክ ያለባቸው አካባቢዎች ላይ ከሆነ ግብይት የምታደርጉት ተቀራራቢ ክፍያ ነው የሚሆነው፣ ለባንክ ተቀራራቢ ክፍያ ነው የሚሆነው። ይህን ለማድረግ እንግዲህ ወደ 150 ሚሊዮን ዶላር አስይዟል ማለት ነው ሳፋሪኮም የኢትዮጵያ ብሔራዊ ባንክ ጋር ለዚህ ግብይት ለዚህ ስራ እንዲመቸው የተለያዩ የውጭ ምንዛሬ ክፍተቶችንም ለመሙላት እንደ ማስያዣ ተቀማጭ ገንዘብ የውጭም ድርጅት ስለሆነ አስይዟል። ስለዚህ በቅርብ ስራ ይጀምራል ነው እያለ ያለው ብሔራዊ ባንክ። የንግድ ፍቃዱ ሌሎች ምጣዊ ፕሮሰሶችን ጨርሶ ወደ ስራ ይገባል። ወደ ስራ እንግዲህ ሲገባ ምናልባት እስከ አንድ ዓመት ድረስ ሊፈጅበት ይችላል ሙሉ ለሙሉ ስራዎችን ለማካሄድ። ከዚህ በፊት እንደነገርናችሁ የዛሬ ዓመት ነው በደንብ የሚጀምረው ብለን ነግረናችሁ ነበረ ምንጭ ጠቅሰን። ከዛ በፊት የወጣው መረጃ ግን በጣም በአጭር ጊዜ እንደነበረ ነው የሚያሳየው። አሁን ላይ ግን ያለ መረጃ በረጅም ጊዜ ሂደት ውስጥ ነው ይሄ ነገር የሚፈጸመው። ነገር ግን ትልቅ ፎይታ ይኖረዋል። የውጭ ባንኮችም እንደዚሁ ይህንን በመከተል ይገባሉ ተብሎ ነው የሚታሰበው። እነዚህ በጣም ጥሩ ጉዳዮች ናቸው። ምክንያቱም የውጭ ባንኮች ሲገቡ አብረው ለኢትዮጵያውያን የሚገቡ ስራዎች አሉ። ኢትዮጵያውያን እዚሁ ነው መስራት የሚችሏቸው ለሚሰሩ እንዲሁም ደግሞ ከውጭ ባንኮች ጋር በተያያዘ የሚከፈቱ እድሎች ይኖራሉ። ብዙ በጣም ብዙ እድሎች ማለት ነው። በቅርብ ጊዜ እንኳን ይሄ ነገር በመከፈቱ የውጭ ባንኮች ይግቡ መባላቸው በጣም ብዙ ነገሮች ተጀምረዋል። ሳፋሪኮም በመምጣቱ በጣም ብዙ አብሮ እየመጡ ያሉ እድሎች አሉ እና ከዚህ ጋር ተያይዞ የውጭ ማስታወቂያዎች አገር ቤት ላሉ ተቋማት አገልግሎቶች፣ ምርቶች መግባት፣ የቴሌቪዥን እና ሌሎችም ስርጭቶች ስፖንሰር የማግኘት እና ኢትዮጵያ ውስጥ ያሉ አርትና ባህልም አንድ ላይ እንዲያድግ ፋይናንሻሊ በደንብ ከፍ እንዲል ዩቲዩብ ከመጣ በኋላ በተወሰነ መልኩ እያደገ ያለው በደንብ እንዲያድግ ይረዳል። ሌሎች ጥንቃቄ መደረግ ያለባቸው ነገሮችም እንዳሉ ሆነው ማለት ነው። ስለዚህ በቀጣይ የተለያዩ መረጃዎች ሲኖሩ የመጣን እነግራችኋለን። በያላችሁበት ስለምሰጡን አስተያየት ከልብ እናመሰግናለን። የተለያዩ ጥያቄዎች ካላችሁ ደግሞ በኢሜይል ላኩልን፣ እንዲሁም ቴሌግራም ላይ ይመቸናል በደንብ በዝርዝር አይቶ ለመመለስ። በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ።